ትዝታ ዛራዳ። ፕሮፌሰር ሃጋይ ኤርሊክ የታሪክና የአፍሪካ ቀንድ እንዲሁም የመካከለኛው ምስራቅ ፖለቲካ ምሁር ናቸው። ኃይለ ሥላሴ አነሳሳቸው አወዳደቃቸው በሚል ርዕስ ታሪካዊ የጥናት መጽሐፍ አሳትመው ይኸው መጽሐፍ ሕዋን ስምዖን በተባሉ ሰው ወደ አማርኛ ተመልሷል። ዛሬ ከዚህ መጽሐፍ ጥቂት ገጾችን አብረን እናዳምጣለን። ለጸሐፊው ለሃጋይ ኤርሊክና የትርጉም ሥራውን ለሠሩት ሕዋን ስምዖን በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ሐምሌ 1964 ዓ.ም አዲስ አበባ ጸዳች። በሺ የሚቆጠሩ ባንዲራዎች ተሰቀሉ። የኤሌክትሪክ ካምፖሎችም በዋና ሕንፃዎች መካከል ተንጠለጠሉ። ሁሉም ለንጉሠ ነገሥቱ 80 ዓመት በዓል ተዘጋጀ ይላሉ ሃጋይ ኤርሊክ በመጽሐፋቸው። አዳዲስ ቴምብሮችና በስዊዘርላንድ የታተሙ ሳንቲሞችም ጸደቁ። በኃይለ ሥላሴ ልደት በሐምሌ 16 ቀንም 10 ሺዎች ነጭ ለብሰውና ንጉሠ ነገሥቱን እያሞገሱ አውራ ጎዳናዎችም ሞሉ። የውጭ አገር ተወካዮች በሊሞዚኖች ተጓዙ። በዋናው ቤተ ክርስቲያንም ፓትርያርኩ ጸሎቱን መሩ። ከብዙ የዓለም ቦታዎች የተውጣጡ ጋዜጠኞችም ክስተቱን ዘገቡ። ነገር ግን ከ1923 ዓ ም ሲመተ መንግሥትና ከ1947 ዓ ም ኢዩቤልዩ በዓላት ጋር ሲነጻጸር ይህ ደስታ የራቀው መሰለ። የዓለም ጋዜጦችም የመጽሐፍ ቅዱሳዊ አገዛዛቸውን ሳይሆን ድህነት ላይ ይበልጥ ዘገቡ። ኃይለ ሥላሴ አሁንም ቢሆን ክብርን የተላበሱና የጥንቱን ግርማ ወካይ ነበሩ። ቢሆንም የሆነ የጎደለ ነገር ነበር። የራስ አስራተ ልጅ አስፋውሰን አስራተ ካሳ የዚያን ዕለት ጠዋት የሆነውን በኃይለ ሥላሴ ታሪክ መጽሐፋቸው ላይ አስፍረውታል። አባታቸው በንጉሠ ነገሥቱ እግሮች ላይ ተደፍተው በድጋሚ ለውጦች እንዲያደርጉ ተማጸኗቸው። ንጉሠ ነገሥቱ ተሰምቷቸው ለጥቂት ጊዜ ምንም ሳይናገሩ ቆዩ። ከዚያም አባቴን እንዲነሱ አዘዟቸውና መለሱላቸው። ንገረኝ፣ ዳዊት ሥልጣኑን ለቋል? እግዚአብሔር እስከ ፈቀደ ድረስ እነግሣለን። የእኛ የመሄጃ ጊዜ ሲደርስ እሱ ለኢትዮጵያ ጥሩ ነው ያለውን ያደርጋል። ኢትዮጵያ የአንድ ሰው ትርኢት ሆነች። ንጉሠ ነገሥቱ ግን ሁኔታዎች እያሽቆለቁሉባት የሄደችውን ሀገር መቆጣጠር አቅቷቸው ነበር። 1965 ዓ ም ደግሞ ከበፊቱ ዓመት የከፋ ሆነ። በሶቪየት ኅብረት ድጋፍ ስር የነበሩት ሶማሌዎች የጦር ብልጫ በማግኘት ኦጋዴንን ለመውረር እየተዘጋጁ ነበር። የኤርትራ ነጻ አውጪ ግንባር ደግሞ በክርስቲያን ስፍራዎችም ጭምር ድሎችን ተቀዳጀ። የኢትዮጵያ የአፍሪካ አንድነት ድርጅትን መምራት ብርቱ ተቃውሞዎች ቀረቡበት። ከሁሉም በላይ ግን ኢኮኖሚው እጅግ ተጎዳ። በ1959 ዓ ም የስዊስ ቦይ መዘጋትና በሰሜን የአገሪቱ ክፍሎች እስከ 1964 ዓ ም ድረስ የተከሰተው ድርቅ ተደራርበው የሰብአዊ ቀውሶችን አስከተሉ። የነፍስ ወከፍ አጠቃላይ ብሔራዊ ምርት ወደ 83 የአሜሪካ ዶላር፣ የሕይወት ዘመን ግምት ደግሞ ወደ 30 ዓመት ወረዱ። በየዓመቱ ከሚወለዱት ሕፃናት መካከል 60 በመቶ በመጀመሪያ ዓመታቸው ይሞቱ ነበር። የሚመሩት ሹማምንት ዘመናዊ የአመራር ሥርዓት ስላጡ በራሳቸው የጥንት ሽኩቻዎች ተጠምደው ቀሩ። ከእውነታው በራቁ ፍጹማዊ ንጉሥ ላይ የተንጠለጠለ ሥርዓት ነበር። አብዛኛዎቹ ሹማምንት በጦሩ አማካይ መኮንኖችና በከተማዋ የተማረው ኃይል ውስጥ እየተጋጋለ የመጣውን መሪር ስሜት ችላ ብለዋል። ነገሩ ትንሽ እንኳን የገባቸው ደግሞ ሕይወታቸው አደጋ ላይ እንዳለ ቢረዱም መንቀሳቀስ አቃታቸው። ኃይለ ሥላሴን ደፍሮ የሚናገር ጠፋ። በመስከረም 1963 ዓ ም የናስር መሞትና የሳዳት ወደ ሥልጣን መምጣት የግብፅ ኢትዮጵያና እስራኤልን አቋቋም ቀየረው። ሳዳት ከእስራኤል ጋር ፖለቲካዊ መግባባት ላይ የሚያደርስ ፖሊሲ በተግባር ላይ አዋለ። ይህም ለኃይለ ሥላሴ የተስፋ ጮራ ሆነ። በእርሳቸው ዙሪያ ባለው ዓለም አቀፍ ቀጠና ውስጥ ሁለቱ ሀገራት መግባባት እንደሚችሉና ይሄ ለኢትዮጵያ አስፈላጊ እንደሆነ አልተጠራጠሩም። ኃይለ ሥላሴ ሳዳት ናስርን እንዳልሆነና በጎረቤት አገሮቹ ላይ የመላ አረብ አብዮታዊ ዕቅድ እንደሌለው ያምኑ ነበር። ሳዳትም ለዘብተኛ ስለሆነ የአረብና የእስላም ጠላቶቻቸውንም ሊገታላቸው እንደሚችል አስበዋል። እውነትም ሳዳት በኢትዮጵያና በሱዳን መካከል
በ1964 ዓ.ም የተፈረመውን አዲስ ስምምነትና ከደቡብ አረቢያ ጋር የተጀመረውን አዲስ መቀራረብ ደግፈዋል። በ1963 ዓ.ም ሳዳት ከተመድ አወያዮች ጋር እስራኤል በ1959 ዓ.ም ጦርነት ጊዜ የወሰደቻቸውን ስፍራዎች ሙሉ በሙሉ ለቃ ከወጣች ከእስራኤል ጋር ወደ ሰላም የሚያመሩ ስምምነቶች ላይ ለመድረስ ዝግጁ እንደሆነ ተናገረ። እስራኤልም በተባበሩት መንግስታት ድርጅት ውሳኔዎች ላይ በቀጥታ ለመወያየት ገፋፋች። ኃይለ ሥላሴ እስራኤላውያኑ ለምን ከግብፅ ጋር በቀጥታ ለመነጋገር እንደሚፈልጉ እንደሚረዱ በተደጋጋሚ ቢነግሯቸውም በተለየ መንገድ እንዲሰሩ ግን ያሳውቋቸው ነበር። ለእርሳቸው የዲፕሎማሲው ሜዳ በመርህ የሚቆምበት ሳይሆን በተዘዋዋሪ እርምጃዎችና በተወሳሰቡ ማታለያዎች የተሞላ ነው። በዚህ መርሃቸው መሠረት ኃይለ ሥላሴ ከእስራኤል ጋር እንዲህ ያለ ጨዋታ ነበር የሚጫወቱት። ከእስራኤል ጋር የሚፈረም ሙሉ ስትራቴጂያዊ ውል ቢያዘጋጁም በሚስጥር ነበር። ራሳቸውን የይሁዳ አንበሳ አድርገው ቢቆጥሩም ኢየሩሳሌም በእስራኤል ባንዲራ ስር ሆና አልጎበኟትም። ጠላቶቻቸውን እንኳን እየጋበዙ ሲያስተናግዷቸው፣ ከእስራኤል መሪዎች ጋር ግን በአዲስ አበባ በግልጽ ታይተው አያውቁም። ከሳዳት ጋር ግን የተለየ ታሪክ ነበር። በሰኔ 1963 ዓ.ም የአፍሪካንነት ድርጅት የግብፅን አቋም ማለትም እስራኤል ሲናይን በመወረሯ የአፍሪካን ድንበር ይዛለች የሚለውን ደገፈ። የኃይለ ሥላሴ ሰዎችም እስራኤላውያኑን በተደጋጋሚ ይቆጧቸው ነበር። ደረቆች ናችሁ፣ ጥበብ የላችሁም፣ በቃላትና በድምዳሜዎች ላይ ብዙ ታተኩራላችሁ፣ መካከለኛ መንገድ ለማግኘት ሞክሩ፣ ሌሎች አማራጮችንም አታስወግዱ። የዛሬው ዓለም ወደፊት የሚሄደው በመርሆች ሳይሆን መሃል መንገዶችን በመፈለግ ነው። ኃይለ ሥላሴ ራሳቸው ይህንን ፍልስፍና ለእስራኤላዊው አምባሳደር የኢትዮጵያንን አባባል በመጥቀስ እንዲህ ሲል ነግረውታል። ሰው ደረጃዎችን የሠራው እግዚአብሔር ክንፎች ስላልሰጠው ነው። መልእክቱ ግልጽ ነበር። በሰላም ክንፎች አብረን እንብረር ብሎ ድርቅ ከማለት ይልቅ በሳዳት የተጀመረውን ደረጃ እስራኤል መውጣት ብትጀምር ይሻላል። እስራኤል በትዕግሥት የነገሮችን አካሄድ መቆጣጠሩ ያዋጣታል። ኃይለ ሥላሴ ሦስት ዓላማዎች የነበራቸው ይመስላል። የግብፅ እስራኤል ጦርነት እንዳይቀሰቀስ ማድረግ፣ እንደ ገላጋይ የራሳቸውን ዝና ማጎልበትና በሹክሹክታ እንደተባለው የኖቤል የሰላም ሽልማትን ማግኘት ለረጅም የሥራ ዘመናቸው ትልቅ ክብር እንደሚሆን ጥርጥር አልነበረውም። ወደ ሽልማቱ ያለው መንገድ ግን በኢየሩሳሌም በኩል የሚቋረጥ ሆነ። እስራኤል የእርሳቸውን ሽምግልና መጀመሪያ መቀበል ነበረባት። በሰኔ 1963 ዓ.ም የአፍሪካ አንድነት ድርጅት ለሩቅ ምስራቅ የሚሆን ባለ 10 መሪዎች ኮሚቴ እንደ ተቋቋመ አበሰረ። ኮሚቴውም 10ሩ ብልህ ሰዎች ተብሎ ተቀጥያ ስያሜ ተሰጠው። በመጀመሪያ ኃይለ ሥላሴ ኮሚቴውን በሩቁ ያዩት ነበር። ነገር ግን በነሐሴ 1963 ዓ.ም የውጭ ጉዳይ ሚኒስትራቸው ከተማ ይፍሩ ለእስራኤሉ አምባሳደር የድርድር ሐሳብ አቀረቡለት። ኃይለ ሥላሴ ወደ ኢየሩሳሌም በመሄድ እዛ የኢትዮጵያ ኤምባሲ ከፍታሉ። ለዚህ ተግባራቸው ደግሞ ዋና ሸምጋይ ይሆናሉ። የእስራኤል ጠቅላይ ሚኒስትር ጎልዳ ሜር ግን ይህንን ሐሳብ ውድቅ አደረገች። በኃይለ ሥላሴና ጨዋታዎቻቸው እስራኤል የምትሰጣቸውን አስፈላጊና ብዙ የሚያዋጡ ድጋፎችን እየተቀበሉ በተባበሩት መንግሥታት ድርጅትና በአፍሪካንነት ድርጅት ግን ከጠላቶቿ ጋር በመወገን እንዲሁም አልፎ አልፎ ዋና ነቃፊ በሚሆኑት ነገር ተቆጥታ ኖሯል። አምባሳደር አይኖር ንጉሠ ነገሥቱን አግኝቶ እስራኤል 10ሩ ብልህ ሰዎችን እርሳቸው እንዲመሩት እንደማትፈልግ እንዲነግራቸው ታዘዘ። ኃይለ ሥላሴና የኮሚቴው 10ሩ አባላትም እያንዳንዳቸው ከጎልዳ ሜር የግል ደብዳቤ ደረሳቸው። አፍሪካውያኑን ለመልካም ሐሳባቸውና ሙከራቸው አመስግና፣ በድጋሜ ግን ከቀጥተኛ ውይይት ውጪ ሌላ ምንም ፍሬ እንደማያመጣ ነገረቻቸው። በአንድ ጎን ብቻ የሚተረጎሙ የተባበሩት መንግሥታት ድርጅት ውሳኔዎችም በአፍሪካ አንድነት እንደ ተረጎሙ አይነት የሰላምን ዕድል ሊያጠፉት እንደሚችሉ አከለች። ለኃይለ ሥላሴ በጻፈችው የግል ደብዳቤ ውስጥም እስራኤላውያኑ ኃይለ ሥላሴ ወደ ኢየሩሳሌም እንዲመጡ ሲጋብዟቸው የነበረውን ቋሚ ጥሪ አልደገመችም። ኃይለ ሥላሴ የኖቤል ሽልማትንም አያገኙም ይላሉ ሃጋይ ኤርሊክ በመጽሐፋቸው። እስራኤል ኢትዮጵያን መደገፏን ብትቀጥልም በኢትዮጵያውያን ዐይኖች ግን ሰሜን አሜሪካ ግድ አልነበራትም።
በመጋቢት 1964 ዓ.ም ዋሽንግተን ለኢትዮጵያ ታደርግ የነበረውን የጦር ድጋፍ በ12.5 ሚሊዮን ዶላር በዓመት ወደ 9 ሚሊዮን ዶላር ቀነሰች። ኃይለ ሥላሴም ተቆጥተው መልስ ሰጡ። የአሜሪካን አምባሳደር አስጠርተውም ይሄ ለሀገራቸው ጥላቶች ድጋፍ መስጠት መሆኑን ተናገሩ። ለኒክሰንም ማዘናቸውን የሚገልጽ ቃል ሲልኩ ከርዕሰ ብሔሩ መልካም ደብዳቤ ተጻፈላቸው። አሜሪካውያኑ ለኢትዮጵያ የሚሆን ተጨማሪ 1.5 ሚሊዮን ዶላር አግኝተው ነበር። ነገር ግን አሜሪካ በኃይለ ሥላሴ የነበራትን ትዕግሥት እያጣች ነበር። የስዊስ ቦይ ስለተዘጋ በዛ ቀጣና ከሶቪየቶች ጋር የሚጋጩበት ምንም ምክንያት አልነበረም። በዛ ላይ የኃይለ ሥላሴ ዕድሜና ጠንካራነት ሁኔታ የአሜሪካን ጦርና ቁሳቁስ አደጋ ላይ ይጥል ይሆናል የሚል ስጋትም ገባቸው። የአሜሪካው አምባሳደር በሰኔ 1963 ዓ.ም ከርዕሰ ብሔሩ ለኃይለ ሥላሴ የተላከውን መልእክት ማለትም ንጉሠ ነገሥቱ ሥርዓት ያለውና ጠቃሚ የሥልጣን ርክክብን እንዲያረጋግጡ ነግረዋቸዋል። በሩዝቬልትና በኬኔዲ ዘመን ለአገሪቱ የነበረውን ፍቅር የአገሪቱ የሰብአዊ መብት አያያዝ ማሽቆልቆል አቀዝቅዞታል። በየካቲት 1964 ዓ.ም አሜሪካ ከቻይና ጋር በነበራት አዲስ ግንኙነት መሠረት ፖሊሲዋን አጥፋ ታይዋንን ተወች። ኃይለ ሥላሴና አማካሪዎቻቸው በዚህ እጅግ ተደናገጡ። በመስከረም 1965 ዓ.ም ንጉሠ ነገሥቱ ወደ እስራኤላውያኑ ዳግም በመዞር ከዋሽንግተን ጋር የነበራቸውን ግንኙነት እንዲያድኑላቸው ሞከሩ። የውጭ ጉዳይ ሚኒስትር አባ ኤባንና በአሜሪካ ዋና ከተማ የነበረው የእስራኤል ኤምባሲ ኃይለ ሥላሴ ኒክሰንን በግንቦት 7 1965 ዓ.ም እንዲያገኙ አመቻቹላቸው። ንጉሠ ነገሥቱ አዲስ አበባ በእስራኤላውያን እርዳታ ያዘጋጁትን የጦር ዝርዝር ይዘው ሄዱ። ከዚያ በፊት እንደነበሩት ስብሰባዎች የመዋደድ ስሜት አልነበረም። ኒክሰን በአሜሪካ ቤተ መንግሥት እንደ ኃይለ ሥላሴ ብዙ ርዕሰ ብሔሮችን ያገኘ ሌላ የውጭ አገር መሪ እንደሌለ ተናገረ። ኃይለ ሥላሴ ደግሞ ስለ አፍሪካ ቀንድ ሁኔታ እና ስለ ኢትዮጵያ አስቸኳይ የጦር ፍላጎቶች ረዘም ያለ ንግግር አቀረቡ። በተጨማሪም ጓደኛቸው የግብፁ ሳዳት ሰላም ለማስፈን እንደሚፈልግም ጨመሩ። ንጉሠ ነገሥቱ በመካከለኛው ምሥራቅ ያለውን ሁኔታ ለመሸምገል እንደመጡ ለማሳወቅም ይሆናል። ከዛም የጦር ዝርዝሩን አቀረቡ። ኒክሰንም ከኮንግረስ ፈቃድ መጀመሪያ እንደሚያስፈልግ፣ ሆኖም ግን ዝርዝሩን እንደሚያይ ነገራቸው። ከሶቪየቱ መሪ ሊዮኒድ ብሬዥኔቭ ጋርም እንደሚነጋገር ቃል ገባላቸው። ውይይቱ በእራት ዙሪያ እንዲቀጥል ተብሎ በዚሁ ተቋጨ። ኃይለ ሥላሴ ያቀረቡት የተሻለ የጦር ጥያቄ ሳይመለስ ቀረ። አንድ የሀገር ክፍል ባለሥልጣን ለእስራኤላውያን እንዲህ ሲል ነገራቸው፣ ያቀረቡልን ዝርዝር የተጋነነ የኢትዮጵያ ጥቅም ብቻ ሳይሆን መቀበል ከሚችሉትና እኛ መስጠት ከምንችለው በላይ ነው። በሐምሌ የአሜሪካውያን ቡድን ከኢትዮጵያ ጦር ከፍተኛ አመራር ጋር ተገናኙ። ኢትዮጵያውያኑ የፋንተም ተዋጊዎችና ኤም-60 ታንኮችን ሲጠይቁ፣ አሜሪካውያኑ ተጨማሪ ኤፍ-5 ተዋጊዎችንና ሼርማን ኤም-48ዎችን ሰጧቸው። ቆይተው በነሐሴ ወር የቃኘውን የጦር ሰፈር በታህሳስ 1967 ዓ.ም እንደሚዘጉት ተናገሩ። ንጉሠ ነገሥቱ ሲሞቱ የጦር ሰፈሩ ወዳጅ ባልሆኑ እጆች ይወድቃል ብለው መስጋት ከጀመሩ ሰንብተዋል። ስለዚህ ውሳኔ ንጉሠ ነገሥቱን ቀድመው ለማሳወቅ እንኳን አልሞከሩም። ኃይለ ሥላሴ አሁንም እነኚህን ኃያላን ማታለል የሚችሉ መስሏቸው ነበር። በጥቅምት ወር ወደ ሞስኮ ተጓዙ። እዛም በወግ ተቀበሏቸው። የድሮ አሜሪካዊ አማካሪያቸው ጆን ስፔንሰር ወደ አዲስ አበባ በአስቸኳይ ተጠራ። በግለ ታሪኩ ስፔንሰር ይሄ የኃይለ ሥላሴን ማርጀትና ምትሃታዊ የግል ችሎታ እንዳላቸው ማመናቸውንም ያሳያል ብሏል። ስፔንሰር እንዲህ ሲልም ጨምሯል፣ በአሜሪካ ካዘኑ በኋላ አንድ እውነተኛ ጓደኛ ብቻ ቀራቸው፣ እስራኤል። ከዋሽንግተን እንደ ተመለሱ ንጉሠ ነገሥቱ ወደ ሌላኛው ግንባር ዞሩ፣ ወደ አፍሪካ። የአፍሪካ አንድነት ተቋቁሞ ታላቅ ዝና ከተቀዳጁ 10 ዓመታትን አስቆጥረዋል። ቢያከራክርም ይህ የሕይወታቸው ከፍተኛ የዲፕሎማሲ ድል የሕይወታቸው ኩራትና ለዓለም አቀፍ ክብር አዲስ መሠረትን የጣለላቸው ሥራ ነው። የኢትዮጵያ መንግሥት በአፍሪካ አዳራሽ የግንቦት 1955 ዓ.ም.ና የአገሪቱን አባት የሚዘክር በዓል አዘጋጀ። ቢሆንም ዝግጅቱ አልተካሄደም። የአፍሪካ አገራት ከእነሱ ጀርባ ይቆማሉ በማለት ኢትዮጵያውያኑ የሶማሊያን ጉዳይ ለመወያየት ፈልገው ነበር። ነገር ግን ዚያድ ባሬ አልተሳተፈም። አረቦችም ገፋፍተው
እስራኤልን ጉዳይ ዋና መነጋገሪያ ርዕስ አደረጉ። ውይይቱ ከግንቦት 19 እስከ ግንቦት 21 1965 ዓ.ም ቀጠለ። የሊቢያው ጋዳፊም ገነወጣ። በድፍረት ኢትዮጵያና ንጉሠ ነገሥቷ ከቅኝ ገዢና ደቡብ አፍሪካና ሮዴዥያን የነጻነት ተዋጊዎች የሚያጠፉትንና ዘረኛ መንግሥታትን የሚደግፉትን ኢምፔሪያሊስት አሜሪካና እስራኤል ጋር መተባበራቸውን ወቀሰ። አዲስ አበባ በዛዮኒስቶችና በአሜሪካ ሰላዮች የተመላች ስለሆነ የአፍሪካ አንድነት ዋና መቀመጫ ወደሌላ አገር መቀየር አለበት አለ። የጋዳፊ ንግግር በኢትዮጵያ ቴሌቪዥን በቀጥታ ይተላለፍ ነበር። ማንም ኢትዮጵያዊ ኃይለ ሥላሴን ሰው እንዲህ ሲያናግራቸው አይቶ አያውቅም። ንጉሠ ነገሥቱ ግራ የገባቸው መስለው አክሊሉን ይመለከቱ ነበር። አክሊሉም በፍርሃት ተቀምጦ ነበር። የጋዳፊ የአፍሪካ አንድነትን ከኃይለ ሥላሴ መውሰዱ ባይደገፍም ሐሳቡ ግን ተነስቷል። ኃይለ ሥላሴም በንግግራቸው እስራኤል ከሲናይ መውጣቷ የሰላም ቅድመ ሁኔታ እንደሆነ፣ የኢትዮጵያና የእስራኤል ግንኙነት ግን የጥንት ትውፊት ላይ የተመሠረተ እንደሆነ ተናገሩ። ከዛም እስራኤል በሁሉም ተሳታፊዎች ተወገዘች። ምንም ተግባራዊ የሚሆን መላ ግን አልጸደቀም። ቢሆንም ግብፃውያኑና ደቡብ አረቢያኑ ተስፋ አልቆረጡ። በመስከረም 1966 ዓ.ም ንጉሥ ፋይሰልና ርዕሰ ብሔር ሳዳት ከኃይለ ሥላሴ ጋር በአልጄሪያ ተገናኙ። አንድ ኢትዮጵያዊ ምንጭ እንደሚለው ከሆነ የደቡብ አረቢያው ንጉሥ ኃይለ ሥላሴ ከእስራኤላውያን ጋር የነበራቸውን ግንኙነት ካቋረጡና እስራኤላውያኑን ካባረሩ 200 ሚሊዮን ዶላር፣ ግማሹን ለጦር ቁሳቁስ፣ ግማሹን ለጠቅላላ ልማት እንደሚሰጣቸው ቃል ገብቷል። በጥቅምት 1966 ዓ.ም በተቀሰቀሰው ጦርነትና ከዛም በኋላ በነበረው ጊዜ 20 የአፍሪካ አገራት ከእስራኤል ጋር የነበራቸውን ግንኙነት አቋረጡ። ጦርነት ሲቀሰቀስ ኃይለ ሥላሴ ሁኔታውን የሚከታተል ኮሚቴ አቋቋሙ። ኢታማጆር አሰፋ አየነ እስራኤላውያን አማካሪዎችን ማባረሩ በጦር ውስጥ በተለይም በሰዓቱ ተከፍቶ ያሉትን አማካይና ንዑስ መኮንኖችን ይበልጥ ትልቅ ችግር ላይ እንደሚከት ተከራከሩ። ፓትርያርኩም እሱን በመደገፍ ከእስራኤል ጋር የነበረውን ሃይማኖታዊ መከራከሪያ ነጥቦችንም አንስተው ሞገቱ። የቀድሞ የውጭ ጉዳይ ሚኒስትር ከተማዬ ፍሩም ከአረቦቹ ይልቅ እስራኤላውያኑን እንደሚያምኑ ተናገሩ። በጥቅምት 9 ቀን ሳዳት ኃይለ ሥላሴ ጋር ለአራተኛ ጊዜ ደወለ። በተግባር ማሳያው ጊዜ አሁን ነው፣ ወሬው ይበቃል። በጥቅምት 13 ቀን የመካከለኛው ምስራቅ ጦርነቶች እንዳበቁ የእስራኤሉ አምባሳደር እሱና ሌሎቹ እስራኤላውያን ኢትዮጵያን ለቀው እንዲወጡ አንድ ሳምንት እንዳላቸው ተነገራቸው። ጀነራል አሰፋ አየነ ልክ እንደነበሩ ለማየትም ብዙ ጊዜ አልፈጀም። በህዳር የጦር ወጣት መኮንኖች ከጦር ውስጥ የአመፅ እንቅስቃሴ ጀመሩ። በዚህ ጊዜ በሜዳ ሰፈሮች ሆኖ የወታደሮቹን መሠረታዊ አስፈላጊ ነገሮች የሚያሟላና በየችቦ ዙሪያ ስለሚወራው የሚዘግብ አልነበረም። አመፁ ማንም ሳያየው ተጀመረ። የእስራኤላውያኑ መባረርና ከኢየሩሳሌም ጋር የነበረው ግንኙነት መቋረጥ ለኃይለ ሥላሴ በ1966 ዓ.ም ከሥልጣን መወገድ ዋና ምክንያቶች ባይሆኑም የሚናቁ ጉዳዮች ግን አልነበሩም። ከተባረሩ ከጥቂት ሳምንታት በኋላ ኢትዮጵያንና የሹማምንቶቿን ክርስቲያናዊ ባህል በሚገባ የሚያውቀው አምባሳደር አይኖር ረጅም ዘገባ ጻፈ። አሁን ላይ ሆነን ስናነበው ትንቢት ይመስላል። የኢትዮጵያ ሕዝብ ይህን ያልተጠበቀ ዜና በመገረም ነበር የተቀበለው። በክርስቲያን ኢትዮጵያና እስራኤል መሃል ያለው ታሪካዊ፣ ሃይማኖታዊና ስሜታዊ ግንኙነት እጅግ ጥልቅና ሰፊ ከመሆኑ የተነሳ ምክንያታዊነት የጎደለው ይመስላል። እስራኤል ለመትረፍ እየሞከረች ሳለ ግንኙነት ማቋረጥ አብዛኛውን ከማስደንገጡም በላይ ክህደትና ከጀርባ መውጋቱን ያህል ነበር የተሰማው። በመሪዎቹ ከዛም በሕዝቡ ዘንድ መጀመሪያ አለማመን፣ ከዛም መሪር ሐዘን ተከተለ። ይህም ሕዝቡ በአስተዳደሩ ላይ ከነበረው ተቃውሞዎች ላይ ተጨመረ። የኢትዮጵያ የፖለቲካ ቀልዶችም ሁለት ትርጉም ወዳላቸው ጨዋታዎች አደሉ። የሚቀጥለውም በየቦታው ይደገም ነበር። ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት፣ የአስቆሮታዊው ይሁዳ አንበሳ፣ ከዘውዳዊው ቤተሰብ እስከ ሹማምንትና በኢትዮጵያ ሩቅ ክፍለ አገራት እስከሚገኙት ገበሬዎችም ጭምር በዚህ ግንኙነት መቋረጥ ትልቅ ሀፍረት እንደተሰማቸውና ምንም ጥቅም የሌለው መሆኑን እንዳመኑ ጥርጥር አልነበረውም። የተደረገው ነገር እንደ ክህደት ለአረብ ማስፈራሪያዎች
እጅ እንደመስጠትና ኢትዮጵያን በቅርብ ትልቁ ዋጋ እንደሚያስከፍላት ሆኖ ይታየው። በክርስቲያን ኢትዮጵያውያን አይን እስራኤል ከእግዚአብሔር ልዩ ጥበቃ ይደረግላታል። እስራኤልን መጉዳት ክፉ ነገሮችን ያስከትላል ብሎ ነበር አምባሳደር አይኖር ይዘገበው። በጥር 1966 ዓመተ ምህረት ኃይለ ሥላሴ ከንጉሥ ፋይሰል ብሩን ለመቀበል ወደ ሪያድ ተጓዙ። የደቡብ አረቢያው ንጉሥ አዲስ የነዳጅ እገዳ በማወጁ ኢትዮጵያን እየጎዳት ነበር። በጊዜው ግን ሰ 200 ሚሊዮን ዶላር ረስቶ ነበር። ትዝ ያለው 35 ሚሊዮን እሰጣለሁ እንዳለና የሱም ግማሽ በአዲስ አበባ የእስልምና ማዕከል ወደ ማቋቋም እንደሚሄድ ነበር። አንድ የሚታመን ምንጭ እንዳለው ከሆነ ኃይለ ሥላሴ ከመሸማቀቃቸው የተነሳ ከተመለሱ በኋላ ለአንድ ሳምንት ያህል ከክፍላቸው አልወጡም። የ1966 ዓ ም አብዮት እድገቱና ውጤቱ በማንም ቀድሞ አልታሰበም። በ1966 ዓ ምቱ ድራማ የተሳተፉት ራሳቸው በፍጹም አለማወቅ ውስጥ ነበር ሲንቀሳቀሱ የነበሩት። የጥንታዊት ኢትዮጵያ የፖለቲካ ሕጎች በፍጥነት ሲተኑ፣ አዳዲሶች ግን ገና አልታለሙም። ኃይለ ሥላሴ ታላቁ አቀናባሪ በማይታወቅ ቦታ ውስጥ ዐይናቸውን ተሸፍነው እንዲንቀሳቀሱ ተገደዱ። በነገሥታት ችሎት ምትሃታዊ ግለሰብ እንዳልነበሩ ለመረዳት አርጅተው ነበር። የኢትዮጵያ ታሪክ በረሃብ ውደት መጠናት ይችላል። ተቋሞቿ በቅጡ ካለመጠናከራቸውን በተጨማሪ ሀገሪቱ ብዙ ጊዜ በተፈጥሮ ምክንያት ችግር ያጋጥማታል። በዚህ ጊዜ የኢትዮጵያ አስከፊ ረሃብ በመላው ዓለም ታየ። በቢቢሲ የተላለፈው የተደበቀው ረሃብ የተሰኘውና አጥንታቸው የቀረ ሰዎችን ለመላው ዓለም ያስተላለፈው ፊልም እንደዘገበው ከጥቅምት 8 1966 ዓ ም በፊት 300 ሺህ ያህል ሰዎች በሰሜን ኢትዮጵያ ሞተዋል። የኢትዮጵያ ዘውዳዊ መንግሥት አቅመቢስ የነቀዘና ችላባይ መስሎ ቀረበ። በህዳር 1966 ዓ ም አዛውንቱ ንጉሠ ነገሥት ወደ ሰሜን ኢትዮጵያ በመሄድ የግብር ቅነሳ አወጁ። የዮም ኪፑርን ጦርነት ተከትሎ ሳውዲዎቹ የተገበሩት የነዳጅ እገዳ ደግሞ አዲስ አበባ ለነበሩት ታክሲ ሾፌሮች ሳይቀር መከራን አስከተለ። ወደ አመፅ ገቡ። የኢትዮጵያ ሕዝብ ስለ ችግሩ ለመረዳት የውጭ ዘጋቢዎች አላስፈልጉትም። ሁሉም እየኖረበት ነበር። የሕዝብ ቁጣ ታዲያ ሳይቆይ ወደ ንጉሠ ነገሥቱ ዞረ። በጥር 4 ቀን 1966 ዓ ም በሲዳማ ክፍለ አገር ነገሌ የጦር ሰፈር ውስጥ የነበሩ ወታደሮች አዛዦቻቸውን አሰሩ። ኃይለ ሥላሴ ጀኔራል ደረሰ ዱባለን እንደ ልዑክ ወደዛ እንዲበር አዘዙት። ወታደሮቹም ጀኔራሉን የሚበሉትን የበሰበሰ ምግብና የሚጠጡትን የሚሸት ውሃ እንዲጠጣ አስገደዱ። ከዚህ ጀምሮ ነገሮች ወደ ኋላ አይመለሱም። በየካቲት 1966 ዓ ም በተለያዩ የጦር ሰፈሮች የነበሩ ወጣት መኮንኖች የበላይ አዛዦቻቸውን አሰሩ። የተማሪ እንዲሁም በረሃብ በተቸገሩ የከተማ ነዋሪዎች የሚደረጉት ሰልፎችና አመጾች ዋና ከተማዋን አናወጧት። የደህንነት አዛዡ ሰለሞን ከድር ኃይለ ሥላሴ ታማኝ ኃይሎችን እንዲልኩና ረባሾቹን እንዲያስሩ ቢመክራቸውም ንጉሠ ነገሥቱ ጆሮ አልሰጡትም። ኃይለ ሥላሴ የሆነ ነገር እየተለወጠ እንደሆነ ቢገባቸውም አዲሱን ኃይል መቆጣጠር እንደሚችሉ ተማምነው ነበር። በመጨረሻም በየካቲት 22 ቀን 1966 ዓ ም ለዓመታት ችላ ያሏቸውን ሾሙ። ከ1950ዎቹ ጀምረው ለውጥ ያስፈልጋል ብለው ደፍረው ሲናገሩ የነበሩትን እንዳልካቸው መኮንን ጠቅላይ ሚኒስትር፣ አብይ አበበም የጦር ሚኒስትር እና ራስ አስራትም የቅርብ አማካሪ ሆኑ። በተጨማሪም ራስ ምሩ በየዕለቱ ወደ ቤተ መንግሥት መጠራት ጀመሩ። ለአስርት ዓመታት ሥር የሰደደ ለውጥ እንዲደረግ ሲናገሩ የከረሙትና ኢትዮጵያን እንዲወክሉ ወደ ህንድ፣ ሰሜን አሜሪካና ሶቪየት ኅብረት ሲላኩ የኖሩት ቀዩ ራስ አሁን በኃይለ ሥላሴ ጎን ተገኙ። በልጅነታቸው እንደ መንትያ ወንድማማቾች ነበሩ። አሁን 82 ዓመታቸው ሆኖ ለሰዓታት በምስጢር በመወያየት የሕይወታቸውን ግብ ሙሉ አደረጉ። በየካቲት 26 ቀን 1966 ዓ ም ኃይለ ሥላሴ የ1948 ዓ ምቱን ሕገ መንግሥት ሽረው አዲስ እየተዘጋጀ እንደሆነና በዚህም መሠረት ጠቅላይ ሚኒስትሩ ለፓርላማው ተጠያቂ እንደሚሆን አበሰሩ። ጠቅላይ ሚኒስትር እንዳልካቸው ደግሞ የመሬት አያያዝ ማሻሻያ አቀረቡ። ግን በቂ አልነበረም። የካቲት 28 ቀን አጠቃላይ አመፅ ተቀሰቀሰ። ተማሪዎች አመፁን ስለቀጠሉ ዩኒቨርሲቲው በሚያዝያ 18 ቀን ተዘጋ። ቀድሞ በሚያዝያ 12 ደግሞ
በአስር ሺህ የሚቆጠሩ ሙስሊሞች በኢትዮጵያ ዘመናዊ ታሪክ ለመጀመሪያ ጊዜ አዲስ አበባ ላይ ሰልፍ ወጡ። እኩልነትንና የመንግሥትና የቤተ ክርስቲያን መለያየት ጠየቁ። በሀገሪቱ የነበሩት የጦር ሰፈሮች ደግሞ በንዑስ መኮንኖች፣ የኩባንያ ኮማንደሮችና ከእነሱ ባነሱ ኮሚቴዎች ቁጥጥር ስር ውለዋል። ሥርዓቱ ከእንግዲህ ምንም ሥልጣን አልነበረውም። የዘውዳዊ አወቃቀርም ሥራ መሥራት አልቻለም። እንዳልካቸው አብይ፣ አስራተና አምሩ ሊያድኑት ቢሞክሩም ምንም ያህል ቃላት እሳቱን ሊያጠፋው አልቻለም። በጦር ኃይሎች ውስጥ አንድ ተስፋ ቀረ። በኮሎኔል ዓለም ዘውድ ተሰማ የሚመራው የአየር ወለድ ሻለቃ ጦር ከአዲስ አበባ ብዙም በማትርቀው በደብረ ዘይት ሰፍሮ ነበር። በመጋቢት 14 ቀን ኮሎኔሉ የህብረተሰባዊነት ወታደራዊ ኮሚቴ አቋቋመ። ይህንንም በሌሎች ካምፖች ያመፁ ግለሰቦች ተቀላቀሉት። ከሁለት ቀናት በኋላ ይህ ኮሚቴ በአማርኛ ደርግ ተብሎ የሚታወቀው አክራሪ ያላቸውን መኮንኖች አሰረ። እንዳልካቸው በዚህ ኮሚቴና በአየር ወለዶቹ ታማኝነት ተማምኖ ነበር። ትብብራቸውም እስከ ሰኔ ድረስ ይዘልቃል። የመጀመሪያው ደርግ ተብሎ የሚታወቀው የዓለም ዘውድ ኮሚቴ ታላላቅ ሹማምንቶችንና አክራሪ መኮንኖችን ሲያስር፣ ራስ አስራተ ሥርዓቱን ለማዳን ሞከሩ። ወደ ለንደን በመሄድም የእስራኤል ኤምባሲን ጎብኝተው የሞሳድ ሰዎች ወደ ኢትዮጵያ እንዲመለሱ ጥያቄ ያቀረቡ። ዓለም ዘውድና አየር ወለዶቹ እስራኤል ነበር የሰለጠኑት። ንጉሠ ነገሥቱ ነገሮችን እንደተቆጣጠሩና ግንኙነታቸውን በማቋረጣቸው እንደተጸጸቱም ተናገሩ። በየም ኪፑር ጦርነት የተረበሸችው እስራኤል ግን ወደ ኢትዮጵያ ለመመለስ ዝግጁ አልነበረችም። ነገሮችንም ወደ ቀድሞ ለመመለስ አልቻለችም። ሚያዝያ 23 ቀን 1966 ዓ.ም ራስ አስራተ አዲስ አበባ ተመለሱ። ኃይለ ሥላሴ እንደ ድሮ ወደ ኢትዮጵያ ሩቅ ክፍላት አገር በመሄድ ሕዝቡን እንዲቀሰቅሱ መከሯቸው። ንጉሡ ግን አንዴ እንደ ሸሹ 1928 ዓ.ም እና እንደማይደግሙት ድንጋጤም እንደማያስፈልግና የሚሰሩትን እንደሚያውቁ ነገሯቸው። ቤታቸው ሲመለሱ አስራተ በግል ደብተራቸው ላይ እንዲህ ሲሉ ጻፉ። የኢዮቤልዩን ቤተ መንግሥት ትቼ ስወጣ ትልቅ ሐዘን ተሰማኝ። የኃይለ ሥላሴ ዘመን ወደ ማብቂያው እየደረሰ እንደሆነና ማናችንም ይህን ልናስቆም እንደማንችል ገባኝ። በ1933 ዓ.ም የነበሩት ኃይለ ሥላሴ አሁን ቢኖሩ ኖሮ ነገሮች እንዴት የተለዩ ይሆኑ ነበር? የእንግሊዝ ወዳጆች ሊወስዱብን የፈለጉትን ነጻነታችንን እንደምንም ያዳኑት ቀበሮ አሁን ላይ ያፈጠጠብንን አደጋ በመረዳት ከዚህ ተስፋ አስቆራጭ ሁኔታ መዳኛ መንገድ ያገኙ ነበር። የ1933 ዓ.ም ኃይለ ሥላሴ ግን አሁን አልነበሩም። አዛውንቱ አሁን የሕዝብ ድጋፍ ያላቸውና አሁንም ማንንም በልጦ መገኘት እንደሚችሉ ያስቡ ነበር። በሚያዝያ 7 1966 ዓ.ም ኃይለ ሥላሴ ወደ አዲስ አበባ የኢትዮጵያ ነጻ አውጪ በመሆን የገቡበትን 33ኛ ዓመት በዓል ሲያከብሩ በራዲዮ የተለመዱ ቃላትን ተናገሩ። ኢትዮጵያ ግን ሥርዓተ አልበኝነት ውስጥ ገብታ ነበር። በሰኔ 15 ቀን ኮሎኔል የዓለም ዘውድ በደርግ ላይ የነበረውን ቁጥጥር ስላጣ ወደ ጎጃም ሸሸ። የኮሚቴው አባል ሻለቃ አጥናፉ አባተና ግብረአበሮቹ አገሪቷ ውስጥ ካሉ ሻለቃ ጦሮች ጋር ግንኙነት ነበራቸው። ሁሉም ሻለቃ ጦር ታዲያ ወደ አዲስ አበባ ተወካይ እንዲልክ ጠየቁ። በሰኔ 21 የአገሪቷ 36 ሻለቃ ጦሮች፣ 3ና 4 ተወካዮች በአራተኛ ክፍለ ጦር ዋና ጽሕፈት ቤት ውስጥ ተገናኙ። አብዛኛዎቹ ወጣት መኮንኖች እርስ በርሳቸው አይተዋወቁም። ፍርሃት የማያውቀው የሦስተኛ ክፍለ ጦር ሻለቃ መንግሥቱ ኃይለ ማርያም ጉባኤ ላይ ባደረገው ንግግር የተሰበሰቡትን የማዕከላዊ ኮሚቴ የአዲሱ ደርግ ሊቀመንበር አድርገው እዚያው እንዲመርጡት አነሳሳቸው። ባያውቁትም ከዚያን ጊዜ ጀምሮ የኮሚቴው ወደ 100 የሚጠጉ አባላት ኢትዮጵያን ማስተዳደር ጀመሩ። አዲሱ ደርግ የኢትዮጵያን መኳንንት ማሰሩን እያፋጠነ ሥልጣን ጫፍ ወዳሉት ገሰገሰ። እስረኞቹ በአራተኛ ክፍለ ጦር ነበር የታሰሩት። በሐምሌ 15 ቀን የደርግ ሹማምንት ንጉሠ ነገሥቱ ጠቅላይ ሚኒስትር እንዳልካቸውን ከሥልጣን እንዲያነሱ አስገደዷቸው። የራስ እምሩ ልጅ ዶክተር ሚካኤል እምሩ ጠቅላይ ሚኒስትር፣ ዶክተር ዘውዴ ረታ ደግሞ የውጭ ጉዳይ ሚኒስትር እንዲሆኑ አዘዙ። ሁለቱም የመኳንንት ቤተሰቦች ሲሆኑ ነጻ ለውጦች እንዲካሄዱ ይመኙ ነበር። የሚቀጥለው ግን ሐምሌ 16 የኃይለ ሥላሴ ልደት ነበር። ፓትርያርኩ፣ ራስ እምሩና ጥቂት ግለሰቦች በቤተ መንግሥቱ ተገኙ።
ከጌዲዮን ኃይል አርበኞችና የግል ጠባቂዎች መኮንኖች ጋር በመሆን የኃይለ ሥላሴን ንግግር አዳመጡ። ጦሩን እኛንን የፈጠርነው የእኛንም ድጋፍ የማግኘት መብት አለው። የኢትዮጵያ ጦር ከድሮ ብዙ ድሎች ያገኘበትን መረጋጋቱንና ሥርዓቱን መያዝ ይኖርበታል። ለእነዚህ ሁለት ዓመታት ሥራዬን እንድሠራ ያስቻለኝን እግዚአብሔርን አመሰግነዋለሁ። የልጅ ልጄ ዘርዓ ያዕቆብ እኔን ሲተካ ሕዝብ ለእኔ ነፍጎኝ የማያውቀውን ድጋፍ እንደሚሰጠው እተማመናለሁ።